是王老师。今天我们学习操作 TIA 柏图。好，跟我读，操作。操作。操作。操作。It means to operate。柏图。柏图。柏图。柏图。Portal。操作 TIA 柏图。操作 TIA 柏图。非常好。首先我们要安装软件。 First, we need install this software and then run it, 然后运行。 That is the English interface of this software. 英文。英文。界面。界面。英文界面。英文界面。非常好。这是什么？英文界面。We can change the operating language to Chinese. 中文界面。中文界面。中文界面。中文界面。好，这是什么？中文界面。非常好。Today we will learn the expression of different area of this software in Chinese. The first one, menu bar, in Chinese is 菜单栏。菜单栏。菜单栏。菜单栏。非常好。Project tree, 项目树。项目树。项目树。项目树。很好。Work area, 工作区。工作区。工作区。工作区。非常好。Inspector window, 巡视。巡视。巡视。巡视。窗口。窗口。巡视窗口。巡视窗口。巡视窗口。巡视窗口。非常好。The task cards, 任务卡。任务卡。任务卡。任务卡。非常好。那跟我读，菜单栏。菜单栏。项目树。项目树。工作区。工作区。巡视窗口。巡视窗口。任务卡。任务卡。非常好。我们看 ，Look at this English interface. 这是什么？英文界面。非常好。 So now I will tell you, 这是哪儿？菜单栏。菜单栏。菜单栏。非常好。这是哪儿？项目树。非常好。项目树。项目树。这是哪儿？工作区。非常好。工作区。工作区。这是哪儿？这是哪儿？睡西窗口。睡西窗口。非常好。巡视窗。巡视窗口。巡视窗口。巡视窗口。好，这是哪儿？任务卡。非常好。好 ，Let's play game. So I will say Chinese name and you circle it. Like if I say 菜单栏 and you choose the right place. Got it? So who wanna try it? Have a try. Oh, first one. 项目树在哪儿？项目树。Think about it.项目树 ，project tree。好，非常好。任务卡。好，非常好。巡视窗口。非常好。菜单栏。明白。好。工作区。啊。David Harbo ባላሎ ዛሬ ስለ SSL 1200 PLC introduction ሰጣችኋለሁ
SSL'ın anlaşılı ulanmatı kontroller PLC'yi mitakmen endüstriyle otomatik lamadrak nagaroçun bakanlarım bilsara lamadrak netakmen batalim. Betam powerful no, bakanlarım buzu nagaroçun bandi, buzu taskoçun bandi mesrat işler maladın. Amnesty partoç çalut, sela amnesty partoç asayya çalut. አንደኛው ፓወር ኮኔክተር ነው ፓወር ኮኔክተሩ በቀኝ በኩል ይገኛል ሌላኛው ፕሮፍኔት ኬብል ኮኔክተር ነው ፕሮፍኔት ኬብል ኮኔክተር እዚህ ጋር ይገኛል ሌላኛው ሚሞሪ ስሎታችን ሚሞሪ ስሎት እዚህ ጋር ይገኛል ማለት ነው በግራ በኩል ሌላኛው ኢንፑት አውትፑት LED ላይቶቹ እዚህ ኢንፑት ለሞድ ኢንፑት እና አውትፑት LED ላይቶችን እዚህ ጋር እናገኛለን ማለት ነው ከዚህ ስለ ቴሌቪዥን ቻሮች እናያለን ከዚህ ስለ ቻሮች ሳይዙ 35 ሚሊሜትር የሆነ ነው ሎድ ሚሞሪ እና ወርኪ ሞሪ በጣም ፈጣን ነው ሎ ካፓሲቲ ነው ሎድ ሚሞሪ ግን ሃይ ካፓሲቲ ነው ፈጣን አይደለም ሎድ ሚሞሪያችን ቮላታይል ነው ወርኪሞሪያችን ቮላታይል ነው ማለት ነው ኢንፑት አውትፑት 14 ኢንፑት ሞድ አሉን 10 አውትፑት ዲጂታል ኢንፑት እና ዲጂታል አውትፑት ማለት ነው ሌላኛው ቱ ኢንፑት እና ሁለት አውትፑት አለው አናሎጉ ቱ ኢንፑት እና ቱ አውትፑት አለን ማለት ነው የሚያስፈልጉን ሃርድዌር እና ሶፍትዌር ፓርቶች ለዚህ ለቴሌሲ ለአውቶሜሽኑ አንደኛው ኢንጂነሪንግ ስቴሽን ነው ላፕቶፓችን ማለት ነው ሌላኛው ሴማቲክ ቲ ፖርታል ሶፍትዌር ነው ሴማቲክ ቲ አይ ፖርታል ሶፍትዌር ማለት የምንጠቀመው ፒሲያችን ጋር ኢንስቶል የሚደረግ ሶፍትዌር ነው ሌላኛው ኮንትሮለሩ ነው ሜን ቦዲው ኮንትሮል እናደርገው ሴማቲክ S7 1200 ኮንትሮል እንጠቀማለን ከዛ አዲሽናል ኢንፑት አውትፑት ሞጁል መጠቀም እንችላለን ማስፋት እንችላለን እነዚህ ከ14ቱ በተጨማሪ ከ14 እና ከ10 ኢንፑት አውትፑቱ በተጨማሪ ሌሎች በመጨመር በጣም ብዙ ማብዛት እንችላለን ኢንተርኔት ኮኔክሽን ኬብል ያስፈልገናል ማለት ነው PLC scan cycles አምስት scan cycles አሉ። መጀመሪያው start ያደርጋል ከዛ input scan, program scan, output scan እና clean up ያደርጋል። እነዚህን ስቴፖች ደግሞ መልሶ clean up ካደረገ በኋላ ይደግማቸዋል ማለት ነው። አምስት ስቴፖች አሉ። አምስቱን ስቴፖች እያንዳንዳቸውን ስቴፖች ለምሳሌ program scan ሲያደርግ line by line scan ያደርጋቸዋል። output scan ሲያደርግ ደግሞ on off በፕሮግራም በሎጂኩ ቅደም ተከተል on off ያደርጋል ማለት ነው። ከዛ ይሄን ስራ በጣም በአጭር ጊዜ ውስጥ ደግሞ ይሰራዋል ለመለየት ይከብደናል። እዚህ ጋር ሲመንስ ካምፓኒ PLC ፕሮግራም ማድረጊያ ሶፍትዌርን TIA ፖርታልን V17 ላይ ፕሮግራም እንዴት እንደምናደርግ የመጀመሪያ ፕሮግራማችን እንዴት ክሬት እንደምናደርግ እናያለን ሶ መጀመሪያ ኢንስቶል ካደረግን በኋላ ሶፍትዌሩን እዚህ ጋር TIA ፖርታል V17 እና H7 PLC ሲም V17 የሚላለ ይሄኛው የፕሮግራም ማረጊያ ነው PLCያችን ይሄኛው ደግሞ ሲሙሌት ማረጊያ ነው ሶ ይሄን ደብል ክሊክ እናረጋለን መጀመሪያ እዛ ይሄ መጀመሪያ ፔጃችን ይመጣልናል ሶ እዚህ ጋር ተለያዩ ምርጫዎች አሉ እኛ የመጀመሪያ ፕሮግራማችንን ክሬት ለማድረግ ክሬት ኒው ፕሮጀክት ሚሊዮን ክሊክ እናረጋለን ለዛ ይሄ ዊንዶ ይመጣልናል ሶ ፕሮጀክት ኔማችን እናስገባለን ማይ ፈርስት ፕሮግራም እንላለን ከዛ ይሄን ከጨረስን በኋላ ክሬት እንለዋለን ሶ ክሬት ያደርግልና ፕሮግራማችንን ማለት ከዛ ይሄ ዊንዶ ይመጣል ሶ ፕሮጀክት ቪው እንለዋለን እንመርጣለን ይሄ እነዚህን ፕሮጀክት ቪው ላይ ማግኘት ስለምችል መጀመሪያ ፕሮጀክት ኦፕን ፕሮጀክት ቪው እንልና አዲስ ፕሮግራም ዲቫይስ እናስገባለን ፕሮግራም እናደርጋለን የተለያዩ ነገሮችን ማድረግ እንችላለን እዛ ኦፕን ፕሮጀክት ቪው የሚለውን ክሊክ እናደርጋለን እዛ ይሄ ነው ፕሮጀክት ቪዋችን ሶ እዚህ ፕሮጀክት 3 ላይ እንመጣና አድ ኒው ዲቫይስ የሚለውን ደብል ክሊክ እናደርጋለን በዛ እዚህ ጋር ኮንትሮለር አለ ኤችኤምአይ አለ ፒሲ ሲስተም አለ ቫሪያብል ፍሪኩዌንሲ ድራይቨሮች አሉ ሶ እኛ አሁን ፒኤልሲያችንን ስለሆነ ፕሮግራም እናደርገው ፈርስት ኮንትሮለር ውስጥ ነው የሚሆነው ከኮንትሮለር ውስጥ ደግሞ ፒኤልሲያችን ምን አይነት ፒኤልሲ ያለን የሚለው መጀመሪያ ማወቅ አለብን
እኛ ሆነ ያለን A7-1200 ስለሆነ እሱን መርጣለን ከዛ CPUን መርጣለን ሶ እዚህ ጋር የተለያየው A7-1200 ሆኖ ራሱ የተለያየ አሉ አንዳንድ ስፔሻሊ የተለያየ ኢንዱስትሪ ላይ PLC-ያችንን ላናየው እንችላለን ኤግዛክት ዴቱ ጋር እንዳለ ሶ ሊሸፈን ይችላል በተለያየ ሞድ ሶ እንዴት ልናቅ እንችላለን የሚለውን እና ያለነው ጀምራ ሶ አሁን ለምሳሌ አትሊስት ግን A7-1200 መሆኑን ግን ማወቅ አለብን ወይ የሆነ ግሩፑን ግን መጀመሪያ ማወቅ አለብን ከዛ በኋላ ነው ከዛ አሁን እኛ አሁን A7-1200ን ካወቅን በኋላ እንመጣና ማናቆ ከሆነ unspecified CPU 1200 ይላል ሶ እሱን expand እናረጋለን ሶ እዚህ ጋር 6ES72 ይላል XXXXX ይላል ሶ እዚህ ጋር unidentified ነው ሶ እንዴት ማወቅ እንችላለን ለዛ ይሄን ክሊክ እናረጋለን አርቲክል ነምበር ቨርዥን ይመጣልናል ኦኬ እንለዋለን ኦኬ ከዛ ይሄ ይመጣልናል so the device is not specified ይላል ከዛ ሁለት ምርጫ ይመጣልናል hardware catalog or ደግሞ detector ይላል so እኛ detect ማድረግ ነው እንፈልገው so detect የሚለውን ምርጫን መርጣለን ለዛ ይሄ window ይመጣልናል ግን ይሄ window እንዲመጣልን መጀመሪያ hardware connection ያስፈልጋል between the PLC እና PC ሲስተማችን ላይ ማለት ነው እሱንም ይሄ Siemens PLC አንተኑ ኮሙኒኬሽን ኢንተርፌሱ እንትን ነው ፕሮፊኔት ይባላል ፕሮፊኔት ኬብል ወይም ኢተርኔት ኬብል ነውና እዚህ ጋር እንደምታዩት ኢተርኔት ኮኔክሽን PNI ወይ የተለያየ አዳፕተር እንደ አዳፕተራችን ይለያያል በየፒሲያችን እሱ ይሄ ይመጣልናል ሶ እዚህ ጋር ስታርት ሰርች የምትል በተን አለች ስታርት ሰርች የምትለውን በተን ስንጫን ሰርች ማድረግ ይጀምራል PLC-ያችንን ማለት ነው so PLC1 S7-1200 ድና ማክ አድሬሱን ይሄ IP አድሬሱን ማክ አድሬሱን ራሱ ፊገር አውት ያደርግልናል so detect እንለዋለን PLC may not be a trustworthy device ይላል so እኛ እናቀው ስለሆነ PLC-ውን consider as trusted የሚለውን በተን ስንጫን automatically ፊገር አውት ያደርግልናል PLC-ውን ብቻ አይደለም ራሱ ፊገር አውት የሚያደርገው ከPLC-ው ጋር attach የተደረገውን ሞጁልም ዲተርማይን አድርጉልናል አሁን ለምሳሌ እዚህ ጋር ኢንፑት አውትፑት ሞጁል 16 ኢንፑት እና 16 አውትፑት 24 ቮልት ዲሲ ኢንፑት አውትፑት ሞጁል ኮኔክት ነው ከፒኤልሲያችን ላይ ሶ እሱንም አብሮ ነው ፊገር አውት የሚያደርግልን ማለት ነው ሶ በቀላሉ እንደዚህ ማግኘት እንችላለን ሶ ፊገር አውት ካደረግን በኋላ ፒኤልሲያችን ሶ ቀጥታ ወደ እንትናችን ንግባ ወደ PLC-ያችን ንግባ ሶ PLC ፕሮግራማችንን ወደ ፕሮግራማችን ንግባ ፕሮግራማችንን የምናረጋው እዚ ፕሮግራም ብሎክስ የሚላለ ሶ የተለያየ ብዙ ፕሮግራሞች ከሆነም ሰራው አድ ኒው ብሎክ ይያለ እየጨማመርን ከላዩ ብሎኮችን ውስጥ ያስገባን መስራት ይችላል ሶኛ አስ እንደመጀመሪያችን main ob1 የሚለው ላይ ፕሮግራም እናረጋለን ሶ እሱን ደብል ክሊክ እናረጋለን ከዛ ይሄ ዊንዶው ይመጣልናል ማለት ነው ሶ እዚህ ጋር በኔትወርክ 1 ላይ ነው ኔትወርክ 1 ኔትወርክ 2 ይያለ አውታች ይቀጥል ነው የምንሰራው ኢንስትራክሽኖች ፌቨሪት ኢንስትራክሽኖች አሉ እዚህ ጋር ወይም ኮመንሊ ዩዝድ ኢንስትራክሽንስ አሉ ኖርማሊ ኦፕን ኖርማሊ ክሎዝድ አውትፑት ኦፕን ብራንች ክሎዝድ ብራንች ኢምፕቲ ቦክስ የተለያየው እዚህ ጋር አሉ ፌቨሪት ቦክስ ግን sophisticated and advanced የሆኑ instructions ለማግኘት እዚህ ጋር basic instructions የሚላለ so general bit logic operation timer operation counter operation comparator የተለያዩ math function የተለያዩ እዚህ ጋር instructions አሉ ከዚህ ውስጥ መንፈልገውን instruction እንደ purposeአችን እንደ ፍላጎታችን ማስገባት እንችላለን so እንደ መጀመሪያ simple input እና output ያለው program እንስራ so እዚህ ጋር ለማስገባት either double click ማድረግ እንችላለን automatically insert ያደርጋል or ደግሞ drag ማድረግ እንችላለን አሁን ለምሳሌ አውትፑቱን እዚህ ጋር ከሆነ drag እናደርገው so green light ስትመጣለን release እናደርጋለን automatically output መሆኑን እንዲሰማን ስለማይረግ output ላይ አስቀምጥልናል ይሄ input አለ so አንድ ማወቅ ያለብን ፕሮግራማችን ላይ ይሄ ladder logic programming language ነው ይሄ ladder logic programming language በጣም ቀላሉና mostly used programming type ነው ለPLC ይሄ በቀላሉ ከስኪማቲክ ዳያግራም ወደ PLC ፕሮግራሚንግ ለመቀየር ላደር ሎጂክ የተመረጠ ነው ለዛ ነው ብዙ ፕሮግራመሮች PLC ፕሮግራመሮች ይሄን የሚጠቀሙት ማለት ነው ሶ ኢንፑት አውትፑት ታስገባለ እዚ ላይ
So input açının intern mesela address mesela input açının kapitalist yuğam ya okbetim yet last kemet o bu tamam ya inputun bu tay yet last kemet o milyon diterim ayıla marak input address output address mas gibi batalıbın so inputun output demo diterim ayını midderagut be bit number be byte number na be bit number no so ahol mesali zipil seçilay asrarat input halle so asrarat'un input miyakaw ka 0 byte ijemral 0 na 1 byte alle keza iyandandu byte lay demo yetelayyu bitoch allu so yemejemrayaw byte lay 8 bit alle so 0.1 input 0.1 input 0.2 yales ka input 0.7 dras alle keza huletenyaw lay demo endezihu input 1 point blo ijemrna yedal le output achinum endeza so ahun input achin lay ziga input ለምሳሌ 0.2 እናስገባ ኢንተርስ እንለው ከፒኤልሲ እቺን ጋር ያለውን ኢንፑት 0.7 ላይ ያስገባዋል ማለት ነው እዚህ ጋር ከዛ እዚህ ጋር ደግሞ አውትፑት አውትፑት ደግሞ በኪው ነው የሚሰየመው ኪው አሁንም 0.2 ብንለው ይሄንንም ዲተርማይን አደረገልን ኪው 0.2 አሁን እዚህ ጋር ስሙን ለመቀየር ከፈለግን አሁን ለምሳሌ ይሄን tag 1 ነው የሚለው አይደል ለኔም እኛ ዲተርማይን ለማድረግ በተለይ ብዙ ፕሮግራም ሲሆን ሊጠፋብን ስለሚችል ለምን ፐርፐስ እንደሆነ ያስገባ ነው ይሄን ሪኔም ማድረግ እንችላለን ራይት ክሊክ እንጫናለን ራይት ክሊክ ከተጫነም በኋላ እዚህ ጋር ሪኔም ታግ የሚላለ ሪኔም ታግን ከተጫነን እዚህ ጋር ይመጣልናል ሶ አሁን ለምሳሌ እዚህ ጋር ምን ማለት እንችላለን ስዊች እንበለው ለምሳሌ ስዊች አለው ከዛ change እንለዋለን so switch ሚለውን ያመጣልናል እዚህ ጋር ደግሞ tag 2ን ደግሞ አሁንም rename tag እዛ ይሄኛውን ለምሳሌ led ማለት እንችላለን led እዛ change so input እና output አችንን እንደዚህ አረግን ከዚህ በኋላ የሚቀረን ምንድነው ይሄን ፕሮግራም ወደ plc ያችን ዳውንሎድ አድርጎ ከplc plc ያችን control ሲያረጋው ማለት ነው so እሱን ዳውንሎድ ለማድረግ ይሄን plc 1 ሚለውን ክሊክ እናረጋግና ዳውንሎድ ቡተን አለች እዚች ጋር ዳውንሎድ ቱ ዲቫይስ ምትል እሷን ክሊክ እናረጋለን ሶ እዚ ጋር ዳውንሎድ ለማድረግ ማረጋውን ያመጣልናል ሶ አሁንም ፒኤልሲያችንን ሰርች ማድረግ ይፈልጋል ሶ ስታርት ሰርች ቡተን ክሊክ እናረጋለን ከዛ ፊገር አውት ካረጋው በኋላ ሎድ ፕሮግራማችንን ሎድ አድርገው ፒኤልሲያችን ላይ ሚለውን ቡተን እንጫናለን so ziga loading will not be executed compile before downloading a device ይላል ዚጋ check before loading የምትለዋች በተን ጥያቄ ምልክት የመጣችው ምክንያት plc ያችን password protected ነው software rules ይሄን software password protected ያደርጋል by default so እኛ እሱን ማጥፋት እንችላለን ወይም ማስተካከል እንችላለን እሱ እንዴ እንደምናደርግ ደግሞ እናያለን so እዚች ጋር cancel እንልና so device configuration ምላለ device configuration አችን ክሊክ እናደርጋለን እዛ plc 1 አችን cpu ላይ ስለሆነ cpuን ከተጫነን በኋላ አችን ትንሽ extend እናርጋት እዚህ ጋር የproperty barን ከፍ እናርገው እዚህ ጋርና ከዛ properties ውስጥ እንግባ so እዚ property ውስጥ የplc የተለያየ propertyዎች አሉ plc 1 cpu 1215 ማለት ነው so እሱ ጋር እንመጣና እዚህ ጋር pass protection and security ሚል አለ እሷን ክሊክ ስናደርግ protection and security ሚል ባር ይመጣልናል ይሄ ዊንዶው ይመጣልናል ሶ እሱ ጋር ወደ ታች ስክሮል ዳውን ስናደርግ protect confidential plc configuration data ሚል አለ ሶ ይሄን አንቼክ እናደርጋለን ከእንደገና ደግሞ ከሱ ስር access level type አለ እዚህ ጋር no access ምናምን ሚል no access ነው አሁን ያለው complete protection ነው ሶ እኛ full access እናደርጋለን ያው ይሄን የምናደርገው ለ education purpose ስለሆነ ነው education purpose ስለሆነ password protect ማድረግ አይጠበቅብንም ግን industry እና ለተለያዩ ካምፓኒዎች password protect ማድረግ እንችላለን so ይሄን ከጨረስን በኋላ ድጋሚ plc ያችን ክሊክ እናረጋግና load እናረጋዋለን so እዚህ ጋር ያቺ ቅድመው window ጠፋች ማለት ነው so continue with that synchronization ምትለውን በተን እንጫናለን ከዛ እዚህ ጋር no action የሚላለ ይሄን stop all ማለት እንችላለን modules ስለሆነ the modules are stopped for downloading this device ሚላለ stop all ማለት እንችላለን so load እንለዋለን እሱን so finish እንለዋለን መጨረሻ ላይ ለዛ አሁን plc ያችን ፕሮግራማችን plc ፕሮግራማችን
successfully load ሆናል ወደ PLC ያችም ማለት ነው ከዚህ በኋላ PLC ላይ ነው የምናየው ማለት ነው አሁን እዚህ ጋር ፕሮግራማችንን ዳውንሎድ ካደረግን በኋላ ዋይሪንግ እንሰራለን መጀመሪያ ኢንተርኔት ኬብሉ ኢንተርኔት ኬብሉ ኮምፒውተራችን ጋር ኮኔክት አድርገናል ከዛ አሁን መጀመሪያ ለይሄ ኢንፑት የPLC ኢንፑት ሞጁል ነው ይሄ ደግሞ አውትፑት ሞጁል አለ ከዛ ፓወር መጀመሪያ ማግኘት ስለላለባቸው ፓወር ኮኔክት እናድርግ ሶ ለአውትፑቱ እዚህ ጋር መጀመሪያ 24 ቮልት ፈልግን ከዛ ግራውንድ እዚህ ጋር ግራውንድ መስተካከልን ከዛ ለኢንፑት እና ለኢንፑት ደግሞ ሁለቱም ግራውንድ ነው የሚያስፈልገው ሶ እዚህ ጋር ግራውንዱን እንሰጣለን ለቶ ኦሬዲ ሾርት ስለሆኑ ከዚህ መውሰድ እንችላለን ዳን አሁንም በዚህ ነው ለሁለተኛው ግራውንድ እንሰጣለን ከዛ የዚህን ፓወር ከጨረስን በኋላ አሁን ደግሞ የኦፕሬቲንግ ፓነል ዩኒቱን ለሱ ደግሞ ፓወር ያስፈልገዋል እዚህ ጋር 24 ቮልት ነው ግራውንድ ሶ ከዚህ ነው ፓወር ነው ለዚህ የሚሰጠው ለሱ ደግሞ ፓወር ሰርኪቱን እንሰራለን ሶ ከዚህ 24 ቮልት ለ24 ቮልት እዚህ ጋር እናስገባለን እዛ ግራውንድ ደግሞ እዚህ እናመስልና እዚህ ግራውንድ እንሰጣለን ሶ ከዚህ እስከዚህ ያሉት ሁሉ ሾርት ናቸው ከዚህም እስከዚህ ያሉት ግራውንድ ሾርት ነው ከዚህ በኋላ ለኢንፑታችን ኦፕሬቲንግ ፓነል ማኑዋል ጋር ኮኔክት እናደርጋለን ሶ እዚህ ጋር የተጠቀምነው 0.2 ኢንፑት 0.2 ስለሆነ ኢንፑት 0.2 እንወስድና የመጀመሪያ ስፒቻችን ስለሆነ ስፒቹ ላይ እዚህ ጋር ኮኔክት እናደርጋለን ደን ፓወር 24 ቮልት ፓወር ያስፈልገዋል እሱን ደግሞ ከዚህ ከ24 ቮልት ከዚህ መውሰድ እንችላለን ሶ ከዚህ ጋር አውጥተን እዚህ ጋር ኮኔክት ማድረግ እንችላለን ከዛ ሁለተኛ ደግሞ የአውትፑታችንን ኮኔክት እናደርጋለን አውትፑታችንን ከዛ ለዛ እዚህ ጋር አውትፑት 0.2 0.2 ስለሆነ የተጠቀምነው እዚህ ጋር እናስገባለን 0.2 ከዛ ከዚህ ምስግና ኤልኢዲያችን ላይ መተን እዚህ ጋር እናስገባለን ከዛ ግራውንድ ነው የሚፈልገው መጨረሻ ላይ ግራውንዳችንን ደግሞ እዚህ ጋር ኮኔክት እናደርጋለን ከዛ አሁን ይሄን ኮኔክሽን ቬሪፋይ ካደረግን በኋላ ካረጋገጥን በኋላ ፒሲያችንንና ሎዱን ስዊች ኦን እናደርጋለን እዚህ ጋር ግሪን ምልክት እስኪመጣ ድረስ እንጠብቃለን ሶ ግሪን ምልክቱ ሲመጣ አሁን እሺ አሁን ፕሮግራማችን ሎድ ካደረግን በኋላ እዚህ ጋር ሞኒተር ምትል በተን አለች ሶ እሷን በተን ተጠቅመን እዚህ ጋር ሞኒተር ሲያደርግልን ማየት ይችላልን ሰው እዚህ ጋር ይሄ ግሪን በተኖች መጡ ከመጡ በትክክል እየሰራ ነው ዳውንሎድ አድርገናል ዲቫይሳችን ፕሮግራማችን ማለት ነው ለዛ እዚህ ጋር አሁን የፓወር ላይኗ እዚህ ድረስ መጣለች ሶ ስዊች ኦን ስናረግ ኤልኢዲውን ያበራልናል ማለት ነው ሶ አሁን እዚህ ጋር ስዊች ኦን እናረጋለን እዚህ ጋር ስናረግ እዚህ ጋር እንደምታዩት ባሩ ላይ ግሪን ምልክት ይመጣል ሶ ኤልኢዲያችን ፓወር አግኝቷል ማለት ነው ከረንት አልፏል ማለት ነው ይበራል ማለት ነው ሶ አሁን ደግሞ ኦፍ ስናረጋው ያቋርጣል ማለት ነው ሶ ሞኒተርን ተጠቅመን ኦፕሬሽናችንን ማየት እንችላለን